በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዋልድባ ገዳም በሰሜኑ ሀገራችን የሚገኝ ታላቅ ገዳም ነው። ገዳሙ እህል የማይበላበት ትልቅ ገዳም ነው። አባቶች በዋልድባ ገዳም ሲኖሩ ዋየ ፀሐዩን፣ ግርማ ጨለማውን፣ ግርማ አራዊቱን፣ ጸባ አጋንንትን ችለው ቅጠል ተመግበው፣ ሳር ምሰው፣ ድንጋይ ተንተርሰው ብርድንና ረሃቡን ጾሙን ታግሰው የሚኖሩበት ታላቅ ገዳም ነው። ለዚች ለምታልፈው ጊዜያዊ ዓለም ከምንም ሳያስቡ ሳይቆጥሩ በሰው ዘንድ የተራቁ በአምላክ ዘንድ ግን በፀሐይ የከበሩ ከወርቅና ከእንቁ የበለጡ መናንያን ገዳማውያን አባቶች የሚገኙበት ትልቅ ገዳም ነው። አባቶች በገዳማዊ ኑሮ ራሳቸውን ከዓለም ፈጽሞ በማግለል ሁል ጊዜ ለጸሎት ጽሙዳን በመሆን በዚህ ገዳም አምላካቸውን ሲያመሰግኑ እስከ ዕለተ ሞታቸው ይኖራሉ። በዚህ ገዳም ሲኖሩ ለሀገራቸው፣ ለዓለም ሰላም፣ ለእያንዳንዱ ሕይወት እርቅንና ሰላምን ንስሐን እንዲያገኝ የሚጸልዩበት የሱዋዬ ገዳም ትልቅ ገዳም ነው። ስለዚህ ይህንን ታላቅ ገዳም ለማየት አስባችሁ ያልተሳካላችሁ ምዕመናንና ምዕመናት ዘመኑን ባስገኘው ቴክኖሎጂ በቪሲዲ ዶክመንተሪ ፊልሙን አዘጋጅተን ስናቀርብላችሁ እንድትማሩበትና የገዳማዊን አኗኗርና ሕይወት እንድትመከሩበት ታስቦ የተዘጋጀ ስለሆነ ይህንን ስናዘጋጅ ከታላቅ መንፈሳዊ ኩራትና ደስታ ነው። እንድትጠቀሙበት አሳስባለሁ። እግዚአብሔር አምላክ ሁላችንም ይባርከን ይጠብቀን፣ ሀገራችንም ይባርክልን። ያህል ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር አባ ሳሙኤል ዘዋልድባ ምንኩሳ ያህል ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር የበረሃው መናኝ ግሩም ነው ገርህ ምድርን አስባርከሃል ከፍ አድርገህ በእጅህ ታምር ነው ገዳም ላየ ረድኤት በረከት ገበየ ልጆችህ በገዳም ውስጥ ያሉ ሳሙኤል ሳሙኤል ይላሉ አባ ሳሙኤል ዘዋልድባ ምንኩሳ ያህል ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር አይሻገርብሽ እህልም ኃጢአት ጌታችን ብሏታል ዋልድባን መሬት ህርመት ይዘው ልጆቹ በሙሉ ቋርፍ ነው ዘውትር የሚበሉ የጣመ የላማተን
ዮርዳኖስ ጸበል ምግብ ሆነልን። አባ ሳሙኤል ዘዋልባ መነኮሳያን ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር። አስኬማውን ለብሶ በገዳም ሲኖር የትህትና አባት ነው የሕግ መምህር። ሃሌሉያን ሄደን አይተን አብረን ታንተን ኖራልን። ሃሌሉያን ሄደን አይተን አብረን ካንተ እንኖራልን። አባ ሳሙኤል ዘዋልባ መነኮሳያን ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሳቱ ቅዱሳን በአጼ አለአሜዳ ዘመነ መንግስት በ486 ዓመተ ምህረት ከመጡ ወዲህ አባ አረጋዊ በኢትዮጵያ የመጀመሪያው አበምነኮሳት ናቸው። ገዳምን ለመጀመሪያ ጊዜ መሰረቱ እሳቸው ናቸው። የመነኮሳትን አመጣጥ ለማስታወስ እንጂ ታሪኩ እንዲህ ነው ብሎ በዝርዝር ለመጻፍ አቅምና ጊዜ አይገኝም። በጥቂቱም ቢሆን ለማስታወስ በሰሜነ ኢትዮጵያ የሚገኘው የታላቁና የዝነኛው ገዳም የዋልድባ አብረንታንትን ታሪክ ባጭሩ እንመልከት። ይህ ገዳም በአራት ወንዞች የተከበበና ወይም የታጠረ ነው። የዋልድባ ገዳም የተቆረቆረው በ485 ዓመተ ምህረት እንደሆነ የገዳሙ ታሪክ ይናገራል። ነገር ግን በመካከሉ ገዳሙን የቆረቆሩ አበው የገዳሙን ሕግ በማውጣትና ሥርዓተ ገዳሙን በመጠበቅ 278 ዘመን ከቆዩ በኋላ በ857 ዓመተ ምህረት ጉዲት መነኮሳቱን በሰይፍ አስፈጀቻቸውና የጉዲት ዘመነ መንግሥት አልፎ አንበሳ ውድም እስኪነግሥ ድረስ ጠፍቶ ቆይቷል። Thank you.
እግዚአብሔር በቸርነቱ ብዛት የጉዲትን ዘመነ መንግስት አሳልፎ አንበሳውድምን በአባቱ ዙፋን ባስቀመጠ ጊዜ በ893 ዓመተ ምህረት ከተለያየ ቦታ 400 መናኞች መጥተው በአዲስ መልክ ገዳሙን እንዳቋቋሙት በታሪክ አምድ ተመዝግቧል። እነዚህ መናንያን የመጣውን ያመነኮሱ እነሱ ሲያልፉ የመንፈስ ቅዱስ ልጆቻቸውን እየተኩ 369 ዓመታት በሰላም ከኖሩ በኋላ እንደገና በ1277 ዓመተ ምህረት ገዳሙ ጠፍቷል። ተተኪም ባለመገኘቱ የነበሩትም በተለያየ ምክንያት እየሞቱ አለቁ። 40 ዘመን ሙሉ ጠፎንዎ ከቆየ በኋላ በ1319 አባ ሳሙኤል የተባሉ መነኮስ ጠፍቶ የነበረውን ገዳም እንደገና አቋቋሙት። የአባ ሳሙኤል የመንኩስና ትውልዳቸው እንደሚከተለው ነው። አባ አረጋዊ ለአባ ክርስቶስ ቤዛነ፣ አባ ክርስቶስ ቤዛነ ለአባ መስቀል ሙአ፣ አባ መስቀል ሙአ ለአባ ዮሐኒ፣ አባ ዮሐኒ ለአባ ተክለ ሃይማኖት፣ አባ ተክለ ሃይማኖት ለአባ መድኃኒነ እግዚ፣ አባ መድኃኒነ እግዚ ለአባ ሳሙኤል፣ አባ ሳሙኤል ለደቀ መዛሙርቶቻቸው ሥርዓተ ምንኩስናን አስተምረው ምንኩስናን አስፋፍተዋል። ወደ ዋልድባ የመግባት ሥርዓት። ለመጀመሪያ ጊዜ ወደ ዋልድባ የሚገባ ረድ ወይም ደቀ መዝሙር ወጣኒ ይባላል። አንድ ሰው ህሊናውን ለምነና አነሳስቶ ወደ ዋልድባ ገዳም በሚገባበት ወቅት በገዳሙ ሕግ ከየትም ይምጣ ከየት ማንም ይሁን ማን እግሩን አጥበው ማረፊያ ሰጥተው ይቀበሉታል። ከሰባት ቀንም ማንም አይጠይቀው። ለጠበል ከመጣ 7 ቀን ተጠምቆ ወደ መጣበት ይመለሳል። አመጣጡ ለምነና ከሆነም ከ7 ቀን በኋላ የገዳሙ መጋቢ ከየት መጣህ? ለምንስ መጣህ? ብሎ ይጠይቀዋል። ነገር ግን 7 ቀን ሙሉ ለምንም ይምጣ ለምን ምግቡና መኝታው ሁሉ ይሰጠዋል። ለምናኔ ከሆነ ከመጣበት ቦታ ማለትም ከገዳም ከሆነ ከገዳም ከትምህርት ቤትም ከሆነ ስሙን በመግለጥ ከእንዲህ ያለ ቦታ መጣሁ ይላል። ለምን መጣ ሲሉት አባቶች እናንተን መስዬ በዚህ ቅዱስ ገዳም ለመኖር መጣሁ ይላል። ወዲያውኑ መጋቢው ወደ በላይ ኃላፊዎች ያቀርበዋል። ከነሱ የሚነገረውም ይህ ቃል ነው። ወንድማችን፣ በዓለማችን እንደ ገዳም ያለ ፈተና የሚበዛበት ቦታ የትም የለም። ሰብአዊ ፈተና ተሰብስቦ የሚገኘው በገዳም ውስጥ ነው። ስለሆነም አትችለውምና ወደ መጣህበት ብትመለስ ይሻልሃል። ምክንያቱም ብዙ ሕማሞሙ ለጻድቃን ማለት የጻድቃን መከራቸው ብዙ ነው በተባለው መሰረት በዚህ ዓለም ከሚኖሩ ሰዎች ይልቅ በምናኔ ወደ ገዳም በሚገቡ ሰዎች ላይ የሚደርሰው ፈተና የበለጠ ከባድ ነው። ስማ ልጃችን፣ አባቶች በዚህ ገዳም የሚኖሩት የዚህ ዓለም ትዝታ የሚያደርስባቸውንና ከዚሁ ከገዳም የሚቀበሉትን ፈተና ችለውና ታግሰው ነው። አባቶች የሚዋጉት ከዚህ ዓለም ብቻ ሳይሆን ከረቂቃን አጋንንትም ጋር ከመዋጋት አቋርጠው አያውቁም። ጦርነቱም እስከ ዕለተ ሞት ድረስ የሚያከትም አይደለም። በጠቅላላው በገዳም በመናነያን ላይ የሚደርሰው ፈተና እጅግ ብዙ ነው። በእውነቱ ወንድማችን፣
ወደ መጣህበት ብትመለስ የተሻለ ነው ይሉታል። የወጣኔው መልስ አባቶች እናንተን ያስቻለ መዳን ያለም ያስችለኝ እናንተን ለመምሰል ቆርጬ ስለመጣሁ አልመለስም ይልቁንም ፈቃዳችሁ ይሁንልኝ ብሎ ይለምናቸዋል። እነርሱም መከረው በል ከዛሬ ጀምሮ ተቀበለናል ይሉታል። ከዚህ ሰዓት ጀምሮ ሥራ ይመደባል። በዋልድባ ገዳም ሥራ ክቡር ነው። ፈተናን መታገስን ያለማጉረምረምና ያለመታከት መታዘዝን በተለያዩ ሥራዎችና በተለያዩ ገድሎች ሥጋን ማድከምን ህርመትን ጾምን መለማመድ አለበት። እነዚህን ሁሉ ለማድረግ የማይሆንለት ከሆነ ከወዲሁ ምርጫውን ማስተካከል አለበት። የዋልድባ ገዳም በአገራችን ካሉ ታላላቅ ገዳማት የሚለይበት በሁለት ነገር ነው። አንደኛ በገዳሙ ህግ በዋልድባ መሬት ክልል የሚኖሩ መነኮሳት እህል መብላት አይፈቀድላቸው። ሁለተኛ ዋልድባ ሲባል በጣም ሰፊ ቦታ ነው። የገዳሙ መሬት ሰፊ ስለሆነ በተለያየ ቦታ አትክልት በብዛት አሉት። በእነዚህ ቦታዎች የሚመደብ ሰው አትክልት መትከል፣ መኮትኮትና ውሃ ማጠጣት፣ ሌሎች አስፈላጊ የሆኑ ተግባራትን ማከናወን፣ በቦታው ከሚኖሩ መሰሎች ጋር በመስማማትና መቴረ ፈቃድን በማሳየት ደከመኝና ሰለቸኝ ሳይሉ ማገልገል ይጠበቅበታል። ይህ ጊዜ ጠባዩና ችሎታው አፍቅሮ ቢጽነቱ የሚመዘንበት ነው። ልክ እንደ አባ ዮሐንስ ሐጺር ትዕግስትን ይጠይቃል። አባ አሞይ የተባለ አባት የደረቀ እንጨት ተክሎ ለምልማ እስክታፈራ ድረስ ውሃ እንዲያጠጣት ለአባ ዮሐንስ ሐጺር ትእዛዝ ሰጠው። አባ ዮሐንስም ያለ ማጉረምረም በትሕትና በመቴረ ፈቃድ በ12 ምዕራፍ ያህል ከሚርቅ ቦታ በቀን 2 ጊዜ ውሃ እየቀዳና እያመላለሰ ያጠጣ ጀመር። በሦስተኛው ዓመት ያች እንጨት ለምልማ አብባ ያማረ ፍሬ አፈራች። አባ አሞይ በዮሐንስ ታዛዥነት እጅግ ተደሰተ። ፍሬውን ለገዳሙ ማኅበር እንካችሁ ይህ የታዛዥነት ፍሬ ነው ብሎ ሰጣቸው። በዋልድባ ገዳም የመነኮሳት ምግብ አትክልት ስለሆነ መነኮሳቱ አትክልቱን ግማሹ በቀን ግማሹም በሌሊት በፈረቃ ነው የሚያጠጡት። ታዲያ በዚህ እልም ባለ በረሃና አውሬ በበዛበት ቦታ በሌሊት ተነስቶ ባትሪን በመጠቀም ሙሉ ሌሊት ሲያጠጡ ማደር በጣም ከባድ ነው። አንዳንድ ጊዜ የባትሪ ድንጋይ በሚያልቅበት ጨረቃም በሌለችበት ወቅት እየሰሩ ጨለማውን ከተለያዩ ዘንዶች ከነምርና አሳማ ጋር የሕይወት መሥዋዕትነት በመክፈል የሚሠራበት ገዳም ነው። ዮሐንስ በልቡናው ዘወትር እግዚአብሔርን ያስብ ነበር። ለአንዳፍታ ያህል እንኳን ሥራውን አያቋርጥም። እንደ ዋልድባ አነጋገር አትክልተኛ ወንዘኛ ተብሎ ይጠራል። ወፉ ቃለ እግዚአብሔርን አያቋርጥም። አንዳንድ ቦታ ላይ በጋራ የሚሠራበት ነው። በሚያጠጡበት ጊዜም ድምፃቸው አይሰማም። በነገራችን ላይ የሚያጠጡት በመሸከም አይደለም፣ በመስኖ ነው። አንደኛ ሌሊት ሲያጠጣ ያደረው ጠዋት የሥራ ደወል በሚገወልበት ጊዜ ደከመኝ ሳይል ከማኅበሩ ጋር ወደ ሥራ ያመራል። የኑ ጎገጣም ይሁን እንጨት መሸከም የተገኘውን ሥራ ይሠራል። በወጣኔነት ጊዜ ጦር ሳይጠፋላቸው ዲያብሎስ በልዩ ልዩ ዐይነት ጦር እንዳይዋጋቸው ማለትም
በትዕቢት ጦር እንዳይዋጋቸው ሰርተናልና አክብሩን አመስግኑን ሳይሉ በጥብዓት ማለት በቆራጥነት ዲያብሎስን ድል በማድረግ የምንኩስና ሥርዓትና ጠባይ ሀ ብለው ይማሩታል። ራስን የመግዛት ጠባይ መላ ሕዋሳትን በልቡና ወስኖ ተዘክሮተ እግዚአብሔርን መያዝ ነው። በተለይ በዋልድባ ገዳም አፍአዊና ውሳጣዊ ሕዋሳትን መሰብሰብ በተለይም ለወጣኒ የሚገባ መሆኑን አበው ይመክራሉ። ሰው አብዝቶ ሕዋሳቱን በገዛ ቁጥር በልቡናው የሚመላለሱ ምክንያቶች ከውስጡ እየጠፉ ይሄዳሉ። በዋልድባ ገዳም ከዕለት ምግብ ጀምሮ ምንም አይነት የግል ንብረት አይፈቀድም። ልብስ እንኳ ለአንድ መናኝ በየስድስት ወሩ ግማሽ አቡጀዲድ ይሰጠዋል እንጂ ሌላ የሚያገኘው የለውም። ቤትም ቢሆን በማኅበር ፈቃድ ይሰጠዋል። መሥራት የሚችል ከሆነም ጉልበት ካለው ማኅበሩ ፈቅዶለት ማንኛውም ወጪ ተደርጎለት በጉልበትም ጭምር ሊሰራለት ይችላል። መስራት ሲያስብ የዓመት ረፍት ወስዶ ማለት ፈቃድ አግኝቶ መስራት አለበት። ሥራ ፈት ሆኖ መቀመጥም በዋልድባ በጥብቅ የተከለከለ ነው። ያለበቂ ምክንያትና ያለመጋቢ ፈቃድ ከገዳሙ ወጥቶ መዘዋወርም አይፈቀድም። አመጋገብንም በተመለከተ የገዳሙ ቀኖና የሚፈቅደውን የምግብ ዓይነትና መጠን ተላልፎ መመገብ ክልክል ነው።
በሥራ መለገም ስህተትን መደበቅ ጠቅላላ የዓለማዊና ሥጋዊ ፍላጎት ተገዥ መሆን የገዳማዊ ሕይወት ገጸ ባሕሪ አይደለም። ከመገልገል ይልቅ ለማገልገል ፈጣን መሆን የገዳሙ ኑሮ ሌላው ግዴታ ነው። ከዚህ ጋር ገዳሙ የሥራ እንጂ የሰነፍ መጦሪያ ቦታ ያለመሆኑ ግልጥ ነው። የዋልድባ ገዳም የሚተዳደረው ከጥንት ጀምሮ መናንያኑ ሰርተው በሚያገኙት ገቢ ነው። ሥራን አለመፍታት ራሱ የምናኔ ሕይወት ሌላው ገጽታ ሲሆን፣ ሥራ ፈትነት ደግሞ የዚህ ተቃራኒ የሆነ ኢገዳማዊ ጠባይ በመሆኑ በእርጅና ወይም በሕመም ምክንያት ለመሥራት የማይችል አቅመ ደካማ ካልሆነ በቀር በተረጅነት እንዲኖር አይፈቀድለትም። አቅመ ደካማ እንኳ ቢሆን ማህበሩ ድካሙን አይቶ ከሥራ ነፃ እንዲሆን ካላደረገው በቀር እሱ ራሱ ደክም ያለሁ ልረፍ ብሎ አይጠይቅም። በዋልድባ ገዳም ከሁሉ በላይ ፍቅር በስታ ትታያለች። አፍቅሮ ቢጽ በዮሐንስ መልእክት በተነገረው ቃል መሠረት፣ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም አላየውም። እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 11 በሚለው ቃል መሠረት በአባቶች አንደበት ለወጣኔዎች ምክር ይሰጣቸዋል። በዋልድባ ገዳም ድሮ ይኖሩ የነበሩ ወገኖች በተለያዩ የአማንያን ሲሰየፉ ኖረዋል። ለምሳሌ ማይለበጣ በተባለ የአትክልት ቦታ ብዙ መነኮሳት በጦርና በሰይፍ ሰማዕትነትን ተቀብለዋል። ተከዜን ተከትለው በሚመጡ ድርጉሾች በዚህም ምክንያት ከገደል ተንጠላጥለው ቤት ሰርተው ግማሾቹ በዋሻ ሆነው አትክልቱን የሚያጠጣው ጠፍቶ ጭራሽ እንዳይጠፋ አርዲቱ በዚህ ቦታ አትክልቱን ሲያጠጡ ብዙዎች አልቀዋል። የገዳሙ ታሪክ እንደሚናገረው ዛሬስ ማን ነው ባለ ተራ፣ ማን ነው ባለ ተስፋ ለሞት የሚወርደው ሲባል አንዱ ተነስቶ እኔ ልሄድ ሲል፣ አንዱ በል አንተ ቆይ እኔ ልሄድ አትክልቱን አጠጥቼ ሰማዕትነት እቀበላለሁ በማለት ለሞት ተሽቀዳድሞ የሄደ አትክልቱን አጠጥቶ በሰላም ይመለሳል። ካልሆነም ግማሹን ካጠጣ ወይም ሲጀምር ይገሉታል። ከዚህም የተነሳ ዛሬ በዋልድባ አንድ መናኝ ለሥራ ሲፈለግ በትእዛዝ ሥራ ተብልሃል አይባልም። ባለ ተስፋ ስለ መድኃኔ ዓለም ልጃችን ይባላል። እሺ በማለት ከአባቶች እግር ወድቆ ሥራውን አምላክ እንዲያስችለው ጸልዩልኝ ብሎ ከማኅበሩ እግር ይወድቃል፣ ይጸልዩለታል። ከዚያም ሥራውን ይጀምራል። የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግሥት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ይህንን ቃል መመሪያ በማድረግ ሥራውን ይጀምራል። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ተብሎ ተጽፏልና
በዋልድባ ገዳም የሚኖሩ አበው ለእግዚአብሔር በመታዘዝ ፈቃዱን በመፈጸም የሚፈጽሙት ተጋድሎ እኛ እንድንጸና ያደርገናል። ዛሬ ያለው የሚታየው ነገር የሥጋ መሻቱ፣ የዓይን አምሮቱ ኃላፊና ጠፊ መሆኑን ተገንዝቦ ክርስቶስን መከተል እግዚአብሔር አምላክ በየዘመኑ ሁሉ ለሚነሱ ሰዎች በፍቅር በቅድስና መልካም የሆነውን ሁሉ በመስራት በእምነት ጸንተው ስለሌላ ወንድም ቤዛ በመሆን ሰማዕትነትን በመቀበል አልፈው አስተምረውናል። አባቶች ይህን ገዳም ለኛ ያስረከቡን የላመ የጣመ ሳይቀምሱ የሞቀ የደመቀ ሳይለብሱ ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ግርማ ሌሊትን ታግሰው ከዓለማዊ ኑሮ ርቀው ከሥጋዊ ግብርና ተድላ ደስታ ተጠብቀው በሥራ ተጠምደው ከሰው ሸክምነት ተላቀው ራስን በራስ እየረዱ ዘወትር በጾምና በጸሎት በገድልና በትሩፋት ተጠምደው እግዚአብሔርን በሙሉ ዘመናቸው በማመስገን ልክ እንደ አባታቸው እንደ አቡነ ሳሙኤል ዘዋልድባ መስለው ነው። ዛሬ ጀምሮ የማህበሩ አባላት ሆናችኋል። የአባቶች አባላትና አካላት ከኃጢአት የራቁ
ጽድቅን የሚናፍቁ የሥጋዊ ፈቃዳትን የሚንቁ ለዘላለማው ሕይወት የተዘጋጁ እንደ አባቶች መሆን ያስፈልጋል ብለው ይመክራሉ። የዋልድባ ገዳም ከመነኮሱም ቢሆን የረድነት ተግባርን እጥፍ ድርብ ያደርገዋል እንጂ አይቀንሰውም። ተፈቅዶለት ለጸሎት ወይም ለቤተ ክርስቲያን አገልግሎት ካልሆነ በቀር መንኩሽ ያለው ብሎ ቤት ዘግቶ መኖር አይችልም። ከሁሉም የበለጠ የሚታመንበትና የሚጠበቅበት ሥራ ነው። በተለይ በሱባኤ ወቅት ከፍ ያለ አገልግሎት ይፈለጋል። የሌሊት ጸሎት፣ የሰርክ ጸሎት መሳተፍ የግድ ነው። አብረንታንት ከሆኑ ይህንንም ስራፈት በመሆን አይደለም፣ ስራን በማክበር ነው የሚፈጽሙት። በአንድ ሐሳብ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይኑራችሁ። በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። ክርስቶስ የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አድርጎ ለመስቀል ይኸውም ለመስቀል ሞት እንኳ ታዘዘ ተብሏልና። ለእኛ ያወረሱን አባቶች እግዚአብሔርን መሪያቸው፣
ጸሎትን መሳሪያቸው፣ ትሩፋትን ስራቸው፣ ፍሬያቸው ከንጹህ ህምነትና ምግባር የተገኘ ገዳማዊ ህይወት ነው። በገዳሙ ከፍራፍሬና ከስራ ስር በቀር ሌላ አይነት ምግብ አይፈቀድም። ሊቃበው ሰዓት ጠብቆ መጠየቅና ምግብ ማድረስ ብቻ ነው ስራው። ምግብ የሚያዘጋጀው ደግሞ ተለሽ ይባላል። ሰዓት ጠብቆ ሁልጊዜ ከሰዓት ሳያልፍ ማዘጋጀት አለበት። ከቅዳሜና እሁድ በቀር ከዓመት እስከ ዓመት ከቀኑ በዘጠኝ ሰዓት ምግብ ይሰጣል። ቅዳሜና እሁድ ግን ከጠዋቱ ሦስት ሰዓት መቅኑን ይሰጣል። ለተለሽ ወይም ለምግብ አዘጋጁ የሚረዱ አሉ። እነሱም አርሊት ይባላሉ። በተለያዩ ሥራዎች ትሕትና በተሞላበት ሌሊትና ቀን ሳይሉ ፀሐይና ብርዱን ሳይሰቀቁ እንደ ንብ እየተወናጨፉ ገዳሙን የሚያገለግሉ ብዙ ከዋክብት ናቸው። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉ። እንደ መንፈስ ቅዱስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔር ሕግ አይገዛምና፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። ሮም ምዕራፍ 8 ቁጥር 5 የመነኮሳት ልብስ ከዓለማውያን ልብስ ለምን ተለየ? መነኮሳት በምድር መላእክት፣ በሰማይ ሰዎች ናቸው። ስለዚህ በዚህ አስተሳሰብ ከዓለማውያን እንደተለዩ ሁሉ በአለባበስም ከዓለማውያን ሰዎች ይለያሉ። የመነኮሳት ልብስ ሀ የማር መልክ ያለው፣ ለ ብጫ ወይም ወይብ አይነት፣ ሀ ጥቁር ነው። ጥቁር ልብስ የገዳማውያን መነኮሳት ሲሆን ብጫው ግን የመናንያን ወይም የግሁሳን ልብስ ነው። በነገራችን ላይ እነዚህን አባቶች ገዳማውያን መነኮሳት፣ መናንያን ወይም ግሁሳን ብለን በሁለት ከፍለን ልናያቸው እንችላለን። መነኮሳት ከፍ ብለን ለመጥቀስ እንደሞከርነው በአንድነት፣ በፍቅር፣ በወንድማማችነት ገዳም መስርተው በማኅበር ተደራጅተው የሚኖሩ ሲሆን ባሕታውያን ወይም ግሁሳን ደግሞ ከገዳም ማኅበራዊ ኑሮ ወጥተው ጭው ካለ በረሃ ገብተው የሰው ድምፅ ከማይሰማበት አራዊትና አጋንንት ከሰለጠኑበት ወይም በጥሻና በቋጥኝ ወይም እግር ከማታዘረጋ ዋሻ ውስጥ ኩርምት ብለው ወይም ደግሞ ቆመው አይምሯቸውን ሰብስበው ልባቸውን ወደ አንዱ ወደ አምላካቸው እግዚአብሔር አቅንተው ዘወትር በጾምና በጸሎት ተወስነው የሚኖሩ ናቸው። ባሕታዊ ማለት ተባሕተወ፣ ብቸኛ ሆነ፣ ከሰው ተለየ፣ ሰው ወደማይደርስበት ቦታ ሄዶ ሥጋውን ክዶ ለነፍሱ ብቻ ያደረ ማለት ነው። ግሁስ ማለትም ትርጉሙ ከዚህ ያልተለየ ሆኖ ፈላሲ፣ ምንም ምን የሌለው፣ ምንም ምን የማይፈልግ፣ ከምንም ግንኙነት ፍላጎት ሁሉ የተለየ፣ ምሳውም እራቱም የእግዚአብሔር ቃል ብቻ የሆነ ማለት ነው። ልብሱም ከላይ ከጠቀስናቸው የልብስ ዐይነቶች በጣም የተለየ ነው። ይኸውም ሰሌን ወይም አጽፍ ነው። አጽፍ ማለትም ከቆዳ የተሠራ ነው። ሱባኤ ወባቲ ለዛቲ ገዳመ ዋሊ ሥርዓተ መላእክት በአራያ ዘበሰማያት። ለዋልድባ ገዳም በሰማያዊ ሥርዓት ዐይነት የመላእክት ሥርዓት አላት። የዋልድባ ገዳም ጥንታዊና ታሪካዊ እንደ መሆኑ መጠን የሚሠራው ሥራና የሚፈጸመው መንፈሳዊ አገልግሎት በቀኖና የተወሰነና የተደነገገ ነው። ይህም በሱባኤ ጊዜ ከማንኛውም ሥጋዊ ፍላጎት ታግሶ ሥጋን ለነፍስ ማስገዛት ነው። በሱባኤ ወቅት ዐይንን ክፉ ከማየት፣ ጆሮን ክፉ ከመስማት መከልከል፣ በእግር ወደ መጥፎ ቦታ አለመገስገስ፣ እጅንም ለክፉ ነገር አለማንሳት፣ በልብም መጥፎ ነገር አለማሰብ ከፈጣሪ ከፍ ያለ ዋጋን ያሰጣል። በሱባኤ ወቅት አባቶች ከሰው ተለይተው በአንድ ቦታ ተወስነው ይጾማሉ፣ ይጸለያሉ። ጌታችንና አምላካችን ኢየሱስ ክርስቶስ በሱባኤ ጊዜ መፈጸም የሚገባቸውን ነገሮች ሲናገር ስትጸልዩ እንደ ግብዞች አትሁኑ።
እነሱ ለሰው ይታዩ ዘንድ በመኩራብ በመንገድ ማዕዘን ቆመው መጸለይን ይወዳሉ። እነት ላችኋለሁ ዋጋቸውን ተቀበለዋል። እናንተ ግን ስትጸልዩ ወደ ልፍኛችሁ ገብታችሁ መዝያችሁንም ዘግታችሁ በስውር ላለው አባታችሁ ጸልዩ። በስውር የሚያይ አባታችሁም በግልጥ ዋጋችሁን ይሰጣችኋል ብሏል። በዋልድባ በጾምና በጸሎት ላይ የተመሰረተ ሱባኤ ለትሩፋት ሥራ አበክሮ የሚተጋ መነኩሴ መንፈሳዊ ሕይወቱ በእግዚአብሔር የሚጎበኝለት ለዘላለማዊ ሕይወት የተዘጋጀ አባት ማመስገንን የለመደ ፍቅርንና መተሳሰብን ገንዘቡ ያደረገ በአርምሞ በትዕግሥት በሕቡ ሆኖ ገዳምን በጉልበቱ ውሃ በመቅዳት እንጨት በመስበር እያገለገለ በጾምና በጸሎት ተወስኖ መኖርን የለመደ ነው። ሰውነታችሁን ለአመፃ ለኃጢአት መሳሪያ አታድርጉ። ከሙታን ተለይቶ እንደ ተነሳ ራሳችሁን ለእግዚአብሔር መሥዋዕት አድርጉ እንጂ ሰውነታችሁንም ለእግዚአብሔር የጽድቅ መሳሪያ አድርጉ። ሮሜ ምዕራፍ 6 ቁጥር 13። በዋልድባ በሱባኤ ወቅት ስግደት፣ ጸሎት፣ ጾም እነዚህ አይለያዩ። ስለሆነም ስግደትን አባቶች በጣም ያዘወትራሉ። ሰው አምልኮቱንና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። የዚህም መሠረቱ ለጌታ ለአምላክህ ስገድ። ኦሪት ዘዳግም ምዕራፍ 6 ቁጥር 13፣ ማቴዎስ ምዕራፍ 4 ቁጥር 10፣ መዝሙር 28 ቁጥር 2 የሚለው ነው። ኃጢአትን አትስራት፣ መከራም አያገኝህም። ከበደል ራቅ፣ ካንተም ትርቃለች። ፍዳን 7 እጥፍ አድርገህ ራቃት። በሰውነትህ ኃጢአት አትስራ፣ መጽሐፈ ሲራክ ምዕራፍ 7 ቁጥር 1። ብፁዓን መሐረያን፣ ለሰው የሚያዝኑና የሚራሩ ንዑዳን ክቡራን ናቸው። ቢበድሉ ማሩኝታ፣ ቢያጠፉ ይቅርታ ነው። ገዳማውያን አባቶች ከፍራፍሬና ከሥራ ሥር በቀር ሌላ ምግብ የላቸውም። ወተግህሱ እምነት ጽሮታ ወዘክሮታ፣ በዐይን ከማየትና ከማሰብ ፈጽመው ተከለከሉ እንደ ተባለው ነው። ዋልድባ ዓመት እስከ ዓመት ሱባዬ የሚያዝበት አባቶች ከእግዚአብሔር አምላካቸው የሚገናኙበት ገዳም ነው። ልክ ያዕቆብ ወደ ላባ በሄደ ጊዜ በራእዩ የወርቅ መሰላል ተተክሎ የእግዚአብሔርን ድምፅ የሰማበትን ቦታ በእውነት አላውቅም ነበር። ለካ እግዚአብሔር ከዚህ ነውን? ይህ ቦታ የእግዚአብሔር ቤት ነው፣ ይህም የሰማይ ደጅ ነው እንዳለው ያለ ነው። ዋልድባም የወርቅ መሰላል የተተከለበት አባቶች ስለ ሀገራቸው፣ ስለ ሕዝባቸው፣ በጠቅላላ ስለ ዓለም ሰላም፣ ስለ ቤተ ክርስቲያናቸው ከእግዚአብሔር የሚገናኙበት የሰማይ በር ነው ቢባል ማጋነን አይሆንም። በዋልድባ ገዳም በሱባኤ ጊዜ ከሌላው የኢትዮጵያ ገዳማት የሚለይበት ትልቁ ነገር ከሰኔ 21 ቀን ጀምሮ እስከ ኅዳር 8 ቀን ድረስ የሱባኤ ጊዜ መሆኑ ነው።
ዋልድባ እግዚአብሔር በአራት ትላልቅ ወንዞች መካከል የፈጠራት፣ በምስራቅ በኩል እንሰያ፣ በምዕራብ በኩል ዛሬማ፣ በሰሜን በኩልም ተከዜ፣ በደቡብ በኩል ወይባና ዛሬማ፣ እነዚህ ወንዞች ዋልድባን ይከባሉ። ሁሉም የሚገናኙበት ተከዜ ላይ ነው። ወይባ የተባለው ብቻ ወደ እንሰያ ይፈሳል። ወንዞቹ በሰኔ የሞሉ እስከ ኅዳር አይጎድሉም። ወቅቱ የሱባኤ ጊዜ እንዲሆን አበው ወስነው እግዚአብሔር በረድኤት ያደረባት ዋልድባ በገዳሙ የሱባኤ ጊዜ ሱባኤን አቋርጦ መውጣት ስለማይቻል በበቂ ምክንያት ካልሆነ በቀር በሽታ ካጠቃው ቋርፉ የሚከብደው በማኅበሩ ፈቃድ ከገዳሙ ወጣ ብሎ የእርሻ ቦታዎች ጸለምት፣ ወልቃይት የገዳሙ ቦታዎች አሉ። ወደ እነዚህ ቦታዎች ሄዶ እዚያው ከመጋቢው ጋር በመስማማትና ለመጋቢው በመታዘዝ ሊኖር ይችላል። እነዚህ ቦታዎች ከገዳሙ በምስራቅ በኩል ጸለምት፣ በምዕራብ በኩል ደግሞ ወልቃይት ይገኛሉ። ከሱባኤ በኋላ ማለትም ኅዳር 8 የፈለገ ከገዳሙ ተሻግሮ እህል ይበላል። ከገጠር ያሉት የእርሻ ቦታ ለነዚህ ከገዳሙ ለነበሩ ድግስ ያዘጋጃሉ። በየበዓቱ የከረመ የሚገናኝበት፣ ሱባኤው የሚፈጸምበት የአርባይቱ እንስሳ ዕለት ትልቅ የማኅበር መገናኛ ማይለበጣ ነው። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ላይ ጻድቃን ኤሉ ገዳማት በዘብደ ወጠሊ ወበሃሜለት፣ ጻድቃን ሁሉን እያጡ የበግና የፍየል ለምድ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በከርሰ ምድርም ተቅበዘበዙ። በየክፍለ ዘመኑ የነበሩ አሁንም ያሉ አባቶች ባሕታውያን ከኅብረተሰቡ ተለይተው ቤት ንብረታቸውን ጥለው የዚህን ዓለም ደስታ ንቀው በዋልድባ እየገቡ በጾምና በጸሎት በመኖርና እንዲሁም በየዋሻው የዱር ቅጠልና ውሃ ብቻ በመመገብ ለቁመተ ሥጋ ያህል በዚች ዓለም ተሰውረው የሚኖሩ ቅዱሳን ስፍር ቁጥር የላቸውም። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ላይ ጻድቃን ኤሉ ገዳማት በዘብደ ወጠሊ ወበሃሜለት፣ ጻድቃን ሁሉን እያጡ የበግና የፍየል ለምድ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በከርሰ ምድርም ተቅበዘበዙ። በየክፍለ ዘመኑ የነበሩ አሁንም ያሉ አባቶች ባሕታውያን ከኅብረተሰቡ ተለይተው ቤት ንብረታቸውን ጥለው የዚህን ዓለም ደስታ ንቀው በዋልድባ ገዳም እየገቡ በጾምና በጸሎት ተወስነው በመኖርና እንዲሁም በየዋሻው የዱር ቅጠል እየተመገቡ ውሃ እየጠጡ ለቁመተ ሥጋ ያህል በዚች ገዳም ተሰውረው የሚኖሩ ቅዱሳን ስፍር ቁጥር የላቸውም። በዋልድባ በጣም ትልቅ የሆነ ዲማ የሚባል ዛፍ አለ። ይህ ዛፍ ልጥ ነው፣ ጠንካራ አይደለም። በየጊዜው እየወፈረና እየሰፋ ይሄዳል፣ ፍሬም ያፈራል፣ ለምግብም ይሆናል። ታዲያ ባሕታውያን ይህን ዛፍ በመጥረቢያ ውስጡን ፈልፍለውና ጠርበው ልክ እንደ ቤት በር አበጅተው የአንድ ባሕታዊ መኖሪያ ያደርጉታል። በዚህ ዛፍ ስር እስከ ዕለተ ሞት ይኖሩበታል። በኋላም ዛፉ እየሞላ ይሄድና ራሱ መቃብር ይሆናቸዋል። በሕቡም ሆነ በግልጽ ፍጹም በሆነ ተባሕቶ ለሚኖሩ ቅዱሳን አባቶች ዋልድባ መጾሚያና መጸለያ የዕድሜ ልክ ሱባኤ መያዣ ሁና ለዘመናት እንደኖረችና አሁንም እንደሆነች የአባቶች ገድለ ተባሕቶ ያስረዳል። እንግዲህ ከብዙ ባሕታውያን አባቶች እንደምንረዳው
ያንድ መናኝ ባህታዊ ህልውና በጾምና በጸሎት ተወስኖ በሱባኤ ተጠምዶ ከአመት እስከ አመት ከሚኖርባት ገዳም ወይም ማሻ መንቀሳቀስ አይችልም። ወተግህሱ እምነጽሮታ ወዘክሮታ በአይን ከመአየት በልብ ከመአሰብ በጆሮ ከመስማት ፈጽመው ተከለከሉ። ከሰው ተለይተው ዳባ ለብሰው ዳዋጥሰው ደንጋ ተንተርሰው ጸባአጋንንትን ግርማሌሊትን ድምጻራዊትን ታግሰው በብህተውና የሚኖሩ አያሌ ቅዱሳን ከዚህ ዓለም ጊዜያዊ ተርላና ደስታ ራሳቸውን ሰውረው በዋልድባ ገዳም ይኖራሉ። እግዚአብሔርን የሚያፈቅሩ ህጉንና ትእዛዙን አክብረው በንጽህና ተጠብቀው የሚኖሩ ከእግዚአብሔር የተሰጠ ምስጢርን የሚያውቁ ራሳቸውን ለእግዚአብሔር ያስገዙ ባህታውያን ፈቃደ ሥጋን በፍጹም ቆርጦ በመጣል እግዚአብሔርን መሪያቸው ጸሎትን መሳሪያቸው ትሩፋትን ሥራቸው አድርገው በአማረና በመንፈሳዊ ትጋት ይኖራሉ። የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለን እናውቃለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ለዚህ ቅድስናና ብጽህና የሚያበቃ ገድልና ትሩፋት የሰሩ በጾምና በጸሎት ተወስነው አርስተ ባህታውያን ለመሆን የበቁ ለቁመተ ሥጋ ያህል ቋርፍ ተመግበው ውሃ ጠጥተው ቅዱስ ውዱስ ስቡህ እኩት ሃሌሉያ እያሉ በየሰዓታቱና በየደቂቃው እግዚአብሔርን ያመሰግናሉ። ምስጋናውም ምግብና ፈውስ የህይወት መድኃኒት ሆኗቸው ይኖራል። የገዳሙን አጸባ ችለውና ታግሰው ራሳቸውን ለእግዚአብሔር ያስገዙ ታላላቅ ባህታውያን ናቸው። አባቶች የዚህን ዓለም ትዝታ የሚያደርስባቸው ከዚያው ከገዳሙ የሚቀበሉትን ፈተና በትዕግሥት ችለው ስለሚኖሩ እርሱም ስለሚበዛባቸው ከረቂቃን አጋንንት ጋር ጭምር ከመዋጋት አቋርጠው አያውቁም። ተጋድሎ ድል ነስተው በመጨረሻ የማያልፈውን ዓለም ይወርሳሉ፣ የድል አክሊልንም ይቀዳጃሉ። በጸሎትና በትህርምት እንዲሁም በትሩፋት ለሀገርና ለወገን ብሎም ለመላው ዓለም ሰላምና ደህንነት ደብሩን ገዳሙን ሀገራችን ኢትዮጵያን ሕዝቧን ቅድስት ቤተክርስቲያናችንን አጽናልን ጠብቅልን እያሉ ዘወትር እግራቸው ሳይታጠፍ አይናቸው እንቅልፍን ሳይሻ የላመና የጣመ ሳይቀምሱ የሞቀና የደመቀ ሳይለብሱ በመንፈሳዊ ሕይወት ወደ ፍጹምነት ምልአት ደረጃ ላይ ደርሰው እግዚአብሔርን ከማሰብ ለአንድ አፍታ ያህል እንኳ ሳያቋርጡ ይጸለያሉ። አባቶች በፍጹም ተጋድሎ ለወጣት መነኮሳት አርአያ በመሆን ትዕግሥትን ገንዘብ እንዲያደርጉ ይመክራሉ። አንድ መነኮስ ራእይ በማየቱ የበቃው ሆኛለሁ ብሎ ያስብ ነበረ። ከአበምኔቱ ጋርም ስለ መንፈሳዊ ሕይወታቸው እያነሱ ሲጫወቱ አባቴ እኔ ዛሬ በራእይ የዓለምን ሁሉ ኃጢአት ግፍና በደል አየሁ፣ ስለዚህ የበቃው ሆኛለሁ ብሎ አጫወተው። አበምኔቱም አባ እስቲ በርትተ ጸልይ ገና ነህ ብለው መለሱለት።
እንዲሁም በሌላ ጊዜ ወደ አበ ምኔቱ ቀርቦ አባቴ አሁንስ በቅቻለሁ ቅዱሳን መላእክት ከሰማይ ሲወጡና ሲወርዱ የሕዝቡንም ኃጢያት ሲያስተሰርዩ አይቻለሁ አላቸው። እርሳቸውም አባ ገና ነህ አሁንም በርታና ጸልይ ብለው ሸኙት። ይህ መነኩሴ ወደ ዋሻው ገብቶ አብዝቶ ይጾምና ይጸልይ ጀመረ። ለሶስት ጊዜ ስላየው ራእይ ለአበ ምኔቱ እንዲህ ሲል ገለጠላቸው። አባቴ ሆይ ዛሬስ በዓለም ሳለሁ የሰራሁትን ኃጢያት ሁሉ አንድ ባንድ አሳየኝ። የኃጢያቴ ብዛትም ስፍር ቁጥር የለውም። ሳለቅስም አደርሁ። ኃጢያቴም እጅግ ብዙ ነውና ይቅር ይለይ ዘንድ ይጸልዩልኝ አላቸው። እርሳቸውም በዚህ ጊዜ ልጄ ሆይ የበቃኸው አሁን ነው ብለው አሰናበቱት። እግዚአብሔር የሚመርጠው እንደ ሰው አይደለም። ሰው መልክና ቁመት አይቶ ሀብትና ዕውቀትን ጉልበትንም ከግምት አስገብቶ ለወገንና ለዘመድ አድልቶ ይመርጣል። እግዚአብሔር ግን ፊትን ሳይሆን ልብን አይቶ ይመርጣል። ብዙ ጊዜ እግዚአብሔር ለልዩ ልዩ አገልግሎት የመረጣቸውን ቅዱሳን በሰው ዘንድ የተናቁና ከምንም የማይቆጠሩት ሰዎች በፈጣሪ ዘንድ ግን ከፀሐይ የበሩ ከወርቅና ከእንቁም የከበሩ ናቸው። የዋልድባ ምግብ ምንድን ነው? በዋልድባ ገዳም እህል አይበላም። እህል የማይበላበት ምክንያት የገዳሙ የራሱ ሕግ ስለሆነ ነው እንጂ እህል ኃጢአት ኖሮበት አይደለም። ነገር ግን የዋልድባ ደንብ እህል አይበላበት ብለው የመጀመሪያዎቹ አበው ወስነዋል። ውሳኔውም ከትውልድ እስከ ትውልድ ድረስ እንደተከበረ መጥቷል። ለወደፊትም ይቀጥላል። በገዳሙ ክልል ቢሆን እህል አይዘራም፣ ክልክል ነው። የመነኮሳቱ ምግብ ሙዝ ነው። በገዳሙ ብዙ የውሃ አፍላጋት ስለሚገኙ እነዚህን ወንዞች በመገደብ ወይም በመጥለፍ ሙዝ ይተክሉባቸዋል። ከተተከለ በኋላ በመስኖ ሥርዓት ውሃ የሚጠጣ ሲሆን ውሃውም በበጋ ብቻ እንጂ በክረምት ወራት አይፈለግም። የሚያፈራው ፍሬ ሳይወድ በግድ ትሑት እንዲሆን አድርጎት አጎንብሶ ነው የሚታየው። እያንዳንዱ የሙዝ ተክል በሥሩ ዙሪያ አፈር ታቅፎ ውሃ ከሚገኝበት የመስኖ ቦይ ተገናኝቷል። ሌላ የቡናና የሎሚ ተክሎች ይገኛሉ። ሁሉም በላያቸው በተንጀረገገው ፍሬያቸው ክብደት ለመቆም የተቸገሩ ይመስላሉ። በእነዚህ ተክሎች መካከልም የቲማቲምና የቃሪያ ተክሎች ይገኛሉ። በገዳሙ ውስጥ የአትክልት ቦታ ብዛት ከ30 በላይ ይሆናል። ነገር ግን እንደ ውሃው ብዛትና ማነስ የሚያጠጡ ወንዘኞች አርድእት ይመደባሉ። ለምሳሌ በማይለበጣ ብዙ ውሃና ሰፊ የአትክልት ቦታ ስላለ ከ30 በላይ ወንዘኞች አሉ። በሌላ ቦታ ደግሞ እንደ ውሃውና አትክልቱ ብዛት 2ም 3ም ወንዘኞች ሊመደቡ ይችላሉ። የገዳሙ ምግብ ቋርፍ ይባላል። ቋርፍ ከተለያየ አትክልትና ቅጠላቅጠል የተቀቀለ ሊሆን ይችላል። የምግቡ መጠሪያ ስም ነው። የሙዝ አጠቃቀም ከዛፉ ከተቆረጠ በሦስተኛው ቀን ወዲያውኑ በጥሬው ይቀቅሉና ልጠው ከሶስት ላይ መትረው ያደርቁታል። ከደረቀ በኋላ ወደ ጎተራ ይከማቻል። ከዚህ በኋላ መጋቢው አውጥቶ በውሃ ብቻ አብስሎ ለማህበሩ በቀን አንድ ጊዜ ማለትም ራት ብቻ ይሰጣል ወይም ይቆንናል። ምሳ ግን የለም። ድርቅ ካልሆነ በመጠኑ በዚህ ቦታ ማር ይገኛል። ከዚህ ማር የሚገኝ ሰም ለገዳሙ ጧፍ ራሱን ችሎ በጽምብላና በጸለምት ወልቃይት ለሚገኙ ገዳማትና አድባራት ሰም ይቀርባል። የቻለ ይገዛል፣ ያልቻለ እርዳታ ይደረግለታል። በሌሊትና በቀን በድካምና በጥረት እየሠራን እንኖራለን እንጂ ከማንም እንጀራን እንዲያው አልበላንም። ይህም እኛን ልትመስሉ በሥራ ራሳችንን እንደ ምሳሌ እንሰጣችኋለን ይላል ሐዋርያው ቅዱስ ጳውሎስ 2ኛ ተሰሎንቄ ምዕራፍ 3 ቁጥር 8።
እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን ምዕራፍ 2 ቁጥር 9 መነኮሳቱ በገዳሙ ውስጥ በጸሎት አምላካቸውን ሲማጸኑ ከዚህም በተጨማሪ በተለያዩ ዕደ ጥበባት በመሰማራት አቅማቸው በፈቀደ ሁሉ መንፈሳዊ አገልግሎት በማበርከት ላይ ተሰማርተው መስዋዕትነት በመክፈል አያሌ መናንያን ይገኛሉ። ከዚህ በፊትም ሆነ አሁንም ቢሆን በመናኔ ሕይወት በገዳም ተወስነው ለመኖር የወሰኑ ሁሉ ጊዜያቸውን የሚያሳልፉት ሥራን በማክበር እንጂ በሥራ ፈትነት አለመሆኑ ሁሉም ሊረዳው ይገባል። ታምር ነው ገዳም ላየ ረድኤት በረከት ገበየ ልጆችህ በገዳም ውስጥ ያሉ ሳሙኤል ሳሙኤል ይላሉ። አባ ሳሙኤል ዘዋልባ መነኮሳያል ቤቴ ግባ ታስባርካለህ ሰውን ምድር ቅርብነ
አንተ ለእግዚአብሔር አይሻገርብሽ እህልም ኃጢአት ጌታችን ብሏታል ዋልድባን መሬት ህርመት ይዘው ልጆቹ በሙሉ ቋርፍ ነው ዘውትር የሚበሉ የጣመ የናማተን ዮርዳኖስ ጸበል ምግብ ሆነልን አባ ሳሙኤል ዘዋልባ መነኮሳያን ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር አስኬማውን ለብሶ በገዳም ሲኖር የትህትና አባት ነው የሕግ መምህር ሃሌሉያን ሄደን አይተን አብረን ታንተ እንኖራለን ሃሌሉያን ሄደን አይተን አብረን ካንተ እንኖራለን አባ ሳሙኤል ዘዋልባ መነኮሳያን ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር